يسوس كبرنتي يا يوت بردت عيدلم يا يوت بردت عيدلم انا سيا يلني انا يالو بيوتي انقفا يلا بيوتي جگنا ملک حلو جگنا
ለወጀቡ ለጥያቂ ለማታቱ ግለበረከቱ ቀደብለው ግለበረከቱ አረበረከቱ ቀደብለው يا
የጠላትን ጓዳ ሜዳውን የሞላ የአራዊት መንጋ ከጫካው ይገባል ሌሊት ሲነጋ ማን ችሎት ይቆማል አምላክሽ ሲዋጋ ነፍሴ ሆይ እግዚአብሔርን ባርኪ ስሙን ባርኩ ጀሊቢዳና ፋማ ያልፈም ካልኩ ነስማ ተንቴ እግዚአብሔርን ባርኩ አምላክ ሳይቶታል የምባን ሮሽ አመስግኝ ነፍሴ ታይሮ ሮሽ አንቺ ስትመክሺ አናት ደስታል ውርደትሽናው ከበሮ ይመታል እልል በይ ነፍሴ አላትሽ ተመቷል እልል ታላችሁ ወይ ለእግዚአብሔር ስልጣን የለውም እኔ ላይ አለቃ አይሆንም የበላይ እንዲያው አይደለም ማጓደድ በመስቀል ሞት ነው መወለድ የሚወጣውን ፈልጎ እንደሚያገዛ አንበሳ ዙሪያ ዙሪያ ሲያሻብብ ሰላምን ደርሶ ሊነጣ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ በሳት ቅጥሩ ቀጠረኝ ጠላት በበቀል ሳይወጣ ስልጣን የለውም እኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መጓደድ በመስቀል ሞት ነው ስልጣን የለውም እኔ ላይ አይሆንም የበላይ እንዲያው አይደለም መጓደድ በመስቀል ስልጣን የለውም እኔ ላይ አለቃ እንዲያው አይደለም መጓደድ የሞት አዋጅ አይሰራም በሕይወቴ አይሆንም በሕይወቴ ገልብጦታል ነገሩን አባቴ የሞት አዋጅ አይሰራም በሕይወቴ አይሆንም በሕይወቴ የሚወጣውን ፈልጎ እንደሚያገታ አንበሳ ዙሪያ ዙሪያዬን ሲያዣብብ ሰላም ደርሶ ሊነጣ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ
ቪዲዮ እስከ መጨረሻው ስለተከታተላችሁ እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን በተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከመሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በመተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጣው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።